ሰላም ተናስተልን እንደምናደራችሁ የተከበራችሁና የተወደዳችሁ ክብራን ተመልካቾቻችን እለተ አርብ የካቲት 15 2016 ዓ.ም ምረት የጤና ይስጥልኝ ኢትዮጵያ ዝግጅታችን ከዚህ ሰዓት ጀምሮ እስከ 2 ሰዓት ተኩል ድረስ አብረናችሁ መንቆየናም ይሆነው እናንተም አብራችሁን ተሆኑ ዘንድ ያክብሮት ግብዣችን ነው። እንግዲህ ከ2 ሰዓት ከ30 በቆየን በመንቆይበት ጊዜያት የተለያዩ ጉዳዮችን ከሀገር ውስጥም ከውጭ መራርጠናል። ለስፖርት ኢ-ኮሜርስ እንደም ደግሞ ዓለም አቀፍ መገናኛ ብዙሃኖች በፊት ገጾቻቸው ምን አይነት ጉዳዮችን ወደ ተመልካቾችም ደግሞ ወደ አንባቢያን አደረሰ የሚሉንም ወደ እናንተ እናደርሳለን። ሰለሞን አበጋዝና ሜሮን ምትኩ ደግሞ ከመላው የባልደረቦቻችን ጋር በጋራ ሆነን ቆይታ እናደርጋለን። ከኛ ጋር እንድትሆኑም ባክብሮት ጋብዘን አበይት ብለን ያዝናቸው ጉዳዮች አሉ እነሱን ማስቀደም የዋና ስፖርት አሁን በብዙዎች እየተወደደና የመዝናኛ አማራጭ የሆነ እንደመጣ መታዘብ ይቻላል። ለመሆኑ አንድ ሰው ዋና ለመልመድ ምን ያህል ጊዜ ይፈጅበታል? ከዛሬ ጉዳዮቻችን መካከል ተካቷል። ከቆይታ በኋላ ምን መለሰበት ይሆናል? ሌላ ጉዳያችን ደግሞ ዚምባብዌ ህጻናትን የሚያጠቃውን የፖሊዮ በሽታ ለመከላከል የሚያስችል የክትባት ዘመቻ መስጠት ጀምራለች ተብሏል። ክትባቱ በዩኒሴፍ ትብብር እየተሰጠ ነው ተብሏል። ከውጭ እንመለከተዋለን። በኢትዮጵያ የአቪዬሽን ታሪክ ስማቸው በቀደምትነት ከሚጠቀሱ ጉምቱ የአውሮፕላን አብራሪዎች ውስጥ አንዱ የሆኑት ካፕቴን አለማዩ አበበ የተወለዱት በየካቲት ወር በ1916 በያዝነው ሳምንት ነበር። የዛሬው ሳምንቱን በታሪክ በካፕቴኑ የህይወት ታሪክ ላይ ያተኩራል። በዝርዝርም እንመለስበታለን። እንደዚህ ጨምሮ እንግዲህ የተለያዩ ጉዳዮችን ወደ እናንተ እናደርሳለን። እስከ 2 ሰዓት ከ30 ከእናንተ ከኛ ጋር ቆይታ እንድታደርጉ ባክብሮት ጋብዘን አብራችሁን ቆዩ። እንደተለመደው ሁሉ ቀዳሚን እናረጋው በሀገር ውስጥና በውጭ ያሉ ሚዲያዎች በስፋት መነጋገር ያደረጉት ጉዳይ ምንድነው የሚለው ነው። ከሀገር ውስጥ መረጃ ስጀምር እንግዲህ በጣም ተወዳጅና አንጋፋ የሆነው ድምጻዊ ጌታቸው ካሳ በትላንትናው ዕለት ማረፉ ተገልጾ ነበር። ዛሬ ደግሞ በክብር የቀብር ስነ ስርዓቱ እንደሚከናወን ተገልጿል። ቀብሩን ለማስፈጸም ደግሞ የሙያ ባልደረቦቹ ጊዜያዊ ኮሚቴ ያቋቋሙ ሲሆን በዚህ ኮሚቴ መሰረትም በኢትዮጵያ ሙዚቀኞች ማህበር ፕሬዝዳንት አቶ ዳዊት ፍሩ በሚመራው ኮሚቴ በተሰጠው ጋዜጣዊ መግለጫ ነው ዛሬ ካቲት 15 ቀን 2016 ዓ.ም የቀብር ስነ ስርዓቱ ይፈጸማል ተብሎ የሚጠበቀው። ቀብሩ ከቀኑ በ8 ሰዓት በቅድስት ሥላሴ ካቴድራል ቤተክርስቲያን የሚፈጸም መሆኑም ተነግሯል። ከቀብሩ ቀደም ብሎ ግን ለወዳጅ አድናቂዎቹ ስንብት እንዲያደርጉ በማሰብ በኢትዮጵያ ብሔራዊ ቲያትር የስንብት መርሃ ግብር ከቀኑ በ6 ሰዓት ጀምሮ እንደሚከናወን በተቋቋመ ኮሚቴ ማውቅ ተችሏል ማለት ነው። በጣም አንጋፋ ነው። በተለይ ስለ ሀገር የዘፈኗቸው ዘፈኖች በጣም ይወደዱና ዘመን ተሻጋሪ የነበሩ ናቸው። ከኢትዮጵያ ማልፎ እንደውም ስሙን ማስተዋወቅ አቀተኝ እንጂ አንድ በጣም ታዋቂ ሙዚቀኛ አለና እሱ የሚወዳቸውና የሚያዳምጣቸው ሙዚቃዎች ለብቻ በአንድ አልበም ተሰንደው ለአድማጮች ይደርሳሉና የአንድ 12 ሙዚቃዎችን የ12 የተለያዩ ዘፋኞች ከተለያዩ ዓለም ሀገራት የተውጣጡ ዘፋኞችን ያካተተ አንድ አልበም ሞቶ ነበርና ከነዛ ዘፋኞች መካከል አንዱ ደግሞ ጌታቸው ካሳ እንደሆነ ይታወቃልና በጣም ከኢትዮጵያም አልፎ ድንበር ተሻጋሪ ባህር ተሻጋሪ የሆነ ተደማጭነትን ያገኘ አንጋፋ አርቲስት ነበር። ለወዳጅ ዘመዶቹ ለቤተሰቦቹ ለአድናቂዎቹ በኢትዮጵያ ቴሌቪዥን ስም እኛም መጽናናት እንመኛለን። አዎ እንግዲህ ከሀገር ውስጥ ይህን ጉዳይ ነው ዓለም አቀፍ መገናኛ ብዙሃን ደግሞ ሜሪ በጣም በስፋት እያወሩበት ከሚገኘው የቡድን 20 አባል ሀገራት ከትናንት በስቲያና ትናንትና ሲደረግ ነበረ በሪዮ ደ ጄኔሮ ብራዚል። እንግዲህ በዋነኝነት
በቀዳሚነት ሲነሳ የነበረው የፍልስጤምና እንግዲህ በተለይ ደግሞ የሃማስና የእስራኤል ጦርነት አለ እንደምናስታውሰው በጣም በርካታ ጉዳቶችን ያደረሰ ነው። የሁለቱ ጦርነቶች ደግሞ በሰላማዊ ንግግር ችግሮቹ ደግሞ በውይይት እንዲፈቱ ለማድረግ ሐሳቦችን እየሰጡ ነው የሚገኙት የውጭ ጉዳይ ሚኒስትሮች የቡድን 20 አባል ሀገራት ማለት ነው። እንግዲህ በተለይ የሁለቱ ሀገር ሶሉሽን የሚባለው ስቴት ሶሉሽን የሚሉት የሁለቱ ሀገር መፍትሄ በሚባለው ለዚህ የደም ያፋሰ ያለው ጦርነትም መቋጫው ሊሆን ይገባል የሚል ሐሳብ ተነስተዋል። እዛው ደግሞ ጉባኤው ላይ ሌላ ቻይና ይዛው ብቅ ያለችው ጉዳይ አለ። የተቋቋመንበት አላማ እንግዲህ የG20 ወይም ደግሞ የቡድን አባል ሀገራት እንግዲህ በኢኮኖሚ ትብብራቸውን ማፈርጠም ከዚያ ባለፈ ዓለም አቀፍ ደግሞ የኢኮኖሚ ፖሊሲዎችንም ማርቀቅ ሐሳቦችም ያለበት ነው። ስለዚህ ዓለማችን ላይ ትኩረት አድርገን እንቀሳቀስ የሚል ሐሳቦች አሉ። በሌላ በኩል ደግሞ ጦርነቱ እንዲያከትምም ደግሞ መስራት አለብን ይባላል። ሌላ ፍራንስ 24 ሲጂቲኤን ደግሞ ያዘውት የወጡታን በብሬኪንግ ኒውስ 880 ሚሊዮን ዶላር ደግሞ በዋነኝነት IMF ዓለም አቀፍ የገንዘብ ተቋም ለዩክሬን ድጋፍ አደርጋለሁ ብሏል። ዩክሬን እንግዲህ በምዕራባውያን ትልቅ ድጋፍን ያገኘች ነው የምትገኘው። ከሩሲያ ጋር ያላት ጦርነት ማሁን ቀጥሏልና በዚህ በኩል ይሄንኛው እየተደረገ ይገኛል። እንግዲህ እኛ የተወሰነውን ይሄን ካልናችሁ የኦንላይን ባልደረባችን ሶስና ደግሞ የተለያዩ ጉዳዮችን ይዛ መጣለች። ሶስ እንዴት አደርሽ? እንዴት አደራችሁ? ይመስገን እድሽ ከመለነና እስቲ ያስኩትን ላጋራችሁ። እሺ እሺ። ከሀገራችን ስንነሳ እንግዲህ በንባብ እንግዲህ ምን ያህል ጥሩ ነገር እንደሆነ ይታወቃል። ይሄንንም ለማበረታታት ሲባል እንግዲህ FM አዲስ 97.1 ለ100 ቀናት የሚቆዩ የንባብ ዘመቻ እንግዲህ ማካሄዱን ነው እየተነገረ ያለው። ለ100 ቀናት ያክል እንግዲህ በምንወዳቸው በምናቃቸው ደራሲያንም ሊሆኑ ይችላሉ፣ እቅና ያላቸው አርቲስቶችም ሊሆኑ ይችላሉና በእነሱ የሚመረጥልንን መጽሐፍ በቀን ውስጥ አሁን እስከ 3 መጽሐፍ ድረስ መርጠው ለአድማጮች ለተመልካቾች ያቀርባሉ። እኛ ምንወዳቸው እነዚህ መጽሐፎች ናቸው እናንተም ብታነቧቸው ብለው ይጋብዛሉ። እና ደግሞ ሰውም ደግሞ ያን ተቀብሎ እንዲያነብ የንባብ ባህሉ እንግዲህ እንዲስፋፋ ያደርጋል ተብሎ እንደዚህ አይነት ዘመቻ እንግዲህ ተጀምሯል። በጣም ደስ የሚል ነገር አይደል? በርግጥ ከዚህ በፊትም ከንባብ ጋር በተገናኘ እንግዲህ አጋብዘን ነበርና ትውልዱ አንባቢ ነው አንባቢ አይደለም ለማለት የራሱ የሆነ ጥናት የሚያስፈልገው ነገር ቢሆንም ምንም ጥርጥር የለውም ማንበብ ሙሉ ሰው ያደርጋል ይባላልና በጣም እንደዚህ አይነት ነገሮች ሊበረታቱ ይገባል። በትላንትናው ዕለትም የኢትዮጵያ ቤተ መዛግብትና ቤተ መጻሕፍት አዲስ ሊያስገነባ ያሰበውን ህንጻ በተመለከተ እዛም ተገኝቼ ነበርና በጣም ነው ደስ የሚልሽ ወጣቱ በተለይ ደግሞ አሁን ከቴክኖሎጂ ካለበት ጋር ዲጂታላይዜሽን ሆኖ ሲቀጥል የዋይፋይ አገልግሎቱ የኔትወርክ አገልግሎቱ የሰፋ ስለነበረ እዛ ቦታ ሆኖ ሲጠቀሙ ሲያነቡ ሲያገላብጡ ስታይ በጣም ነው ደስታ ነው የሚጭረው። በተለይ ደግሞ ትውልድ ተሻጋሪ የሆነ ትውልድ ለማፍራት ደግሞ የነገሮች ማንበብ አዎ ምንም ጥርጥር የሌለው ነገር ነው። ለተሻለ ነገ እንግዲህ እናንብብ ብለው ነው ዘመቻው የተጀመረው። የተለያዩ ያሁን ቅድም ያልኳችሁ እውቅና ያላቸው ሰዎች አሉ። እነ ዶክተር ኤሌኒ ገብረመድህን፣ እነ ዶክተር ብሩክ ላጲሶ እንዲሁም ደግሞ ጋዜጠኛ ጥበቡ በለጠ እነዚህን የመሳሰሉ ገብቶ ድረገጻችን ላይ ቢያዩ ማን ማን እንደተጋበዙ ማየት ይቻላል። በዚህም በተጨማሪ ደግሞ አድማጭ ተመልካችም ደግሞ የራሱን ደግሞ ምርጥ የሚላቸው መጽሐፎች እነሱም 3 እነዚህን አንብቡ እየተባለ እንግዲህ ሰዎች እየተገባበዙ የንባብ ባህሉን ከየካቲት 17 ጀምሮ እንግዲህ ለ100 ተከታታይ ቀናት የሚቆይ ነው። ስለዚህ ያ ማለት እንግዲህ ከሶስት ወር በላይ ማለት ትልቅ ነው። ያው ማንበብ እቺን ለዘመቻ አንድ መነሳሻ ሆነች እንጂ ሁሌ ከመጽሐፍ ሁሌ ደግሞ ከሚነበቡ ነገሮች አለመራቅ አንዱ ለውቀት መገቢያ ዘዴ ነው ይባላልና መጽሐፍን ማንበብ የተጻፉ ነገሮችን ማገላበጥ ያው ትልቅ ጠቃሚ እንደሆነ ይታወቃል። በዘመቻው እንግዲህ ሁሉም ሰው እንደሚሳተፍ ተስፋ እናደርጋለን። ወደ ውጪ ያገኘናቸው መረጃዎች ስንሄድ አንድ እንግዲህ የሳተላይቶች ሁሉ አያት የምትባል እንግዲህ ERS 2 የምትባል ሳተላይት እየተመዘገዘገች ወደ ምድር እየወረደች ነው ተብሏልና ብዙዎችንም ትንሽ አስደንግጧል። የት ነው የምትወድቀውም እየተባለም ነው። ነገር ግን ውሃ ያለበት አካላት ላይ እንደምትወድቅ ነው እየተነገረ ያለው። ወደ 2 ቶን እንግዲህ ክብደት እንዳላት ነው የተነገረው። ነገር ግን በሚትወርድበት ሰዓት ያላትን ክብደት እየቀነሰችና በአየር ላይ ያቃጠለች እየወጣለች እንደምትወርድና ያን ያህልም ስጋት ሊሆን አይችልም እየተባለም ነው። ነገር በአውሮፓውያኑ 1990 አካባቢ ላይ ነው እንግዲህ ተላከችው። በ2011 ላይ ስራዋን አቆማለች። መስራት ካቆመች እንግዲህ ቆይታለች። ከዛ በኋላ ደግሞ በጣም ብዙ አድቫንስድ የሆኑ የተሻሻሉ ሳተላይቶች ሲላኩ ስለነበር
ግን ደግሞ በነበራትም ጊዜ በጣም ብዙ ነገሮችን እንዳበረከተች የተለያዩ በረዶ ግግሮች የተለያዩ ቦታዎች ላይ እንዳሉ ስትጠቁ ያየር ንብረት ለውጦች ሲከሰቱ እነዚህ ነገሮች እንግዲህ ስታበረከተ የቆየች እንግዲህ አዛውንት የሆነች ባለውለታ የሆነች ሳተላይት ናት። ነገር ግን አሁን ጊዜዋን ጨርሳ ወደ ምድር እንግዲህ እየተመዘገዘገች እንደሆነ የተሰራጨ ያለ መረጃ አለ። እሱም መነጋገር የነበረ ጉዳይ ነበረ። ጉዳት ሳታደርስ እንደምትጦር ተስፋ እናደርጋለን ለተገኘው ይታችንም እንደዚያ ነው። ብዙ ጊዜ ይባላል አይደል በተለይ የሳይንስ እንትን ከተባለ ዋን ሳተላይቶች ወደ ህዋ ከተወነጨፉ በኋላ የሆነ ሰዓት ላይ እንደዚህ በጣም አነጋጋሪ የሆነ ሰዓት ላይ ነበር ወደ መሬት ይወረደች ነው ቋጥኝ የሆኑ እንትኖች ይወድቃሉ ምናም ተብሎ በጣም ስጋቶች ነበሩና ያው ግን ለፈጣሪ እንትኑ ነው ውሃ ላይ ነበር ያረፈው። አሁንም ደግሞ አንቺ ቅድም የዘሽው የመጣሽ መረጃውን ማሆነም ሳተላይት ውሃ ላይ የተባለው እሱም ስለዚህ እንግዲህ አወዳደቋንም እንግዲህ በሰላም ያድርገው ነው እየተባለ ነው። አዎ ሌላኛው የጆ ባይደን አስተዳደር ወደ 153000 ተበዳሪዎችን እንግዲህ ተጠቃሚ የሚያደርግ 1.2 ቢሊዮን ዶላር የትምህርት ዕዳን እንግዲህ መሰረዛቸውም እንዲሁ መነጋገሪያ የሆነ ነው። ከዚህ ቀደም ወደ 40 ሚሊዮን በላይ ለሚሆኑ አሜሪካውያን እንግዲህ ዕዳ ለመሰረዝ ሞክረው የሀገሪቷ እንግዲህ ጠቅላይ ፍርድ ቤት ማገዱ ይታወስ ነበር። በአሁን ላይ ግን ተፈቅዶላቸው 1.2 ቢሊዮን ዶላር ያክል እንግዲህ ሊሰርዙ ነው ለተማሪዎች ማለት ነው ያለባቸው ዕዳ። ይሄ በጣም መልካም ዜናም ነው ለሀገሪቱ ሰዎች እንግዲህ ጥሩ የሆነ አስተያየትም ሲሰጡበት የነበረ ነው። ግን ደግሞ መስፈርቶችም አሉ ለሁሉም አይደለም እየተባለ ያለው ያሁን ዕዳ ስረዛ የሚመለከተው እንግዲህ በክፍያው ቅድ ውስጥ የተካተቱና የተወሰኑ መስፈርቶችን ላሟሉ ሰዎች ነው። ያ ምንድን ነው? ለአስር አመታት ያክል እንግዲህ ሲከፍሉ የቆዩ እንዲሆኑ ይችላሉ። የብድር የተወሰነ ያክል ከእዳቸው ላይ ከፍለው ከሆነ እንጂ ሙሉ ለሙሉ ምንም ላልከፈሉም ሰዎች ይህንን አያካትትም ነው እየተባለ ያለውና በጣም ብዙ ዕዳ ውስጥ ሆነው እኮ ትምህርታቸውንም አይደለም ለመማርም በጣም ብዙ የሚቸገሩ ከወጡም በኋላ በጣም ብዙ ዕዳ ውስጥ ሆነው ለመክፈል በጣም ረጅም አመታት የሚፈጅባቸውን ሰዎች እንግዲህ ትልቅ መፍትሄ ይሆንላቸዋል እየተባለ ነው። እናት ነው ትልቅ ፎይታ ነው። በተለይ እንደዚህ አይነት ዕዳ ውስጥ ደግሞ ከተቃለሉ ለሌላ የትምህርት እድልም እንዲነሳሱ ያደርጋቸዋል ብዬ አስባለሁኝና በጥረት ውስጥ ያሉትን ለመክፈል ለማቃለል የሚሞክሩትን ደግሞ መሆኑ መስፈርቱ በደንብ የሚያበረታታ ነው ብዬ አስባለሁ። ብዙዎች እንግዲህ ጥሩ አስተያየትም ሲሰጡበት የነበረ መረጃ ነበር። በስፋት ደግሞ ያው መረጃው ማግኘት ስለሚቻል ሰዎችም ገብተው እንዲያነቡት እንላለን። የበስተ መጨረሻ ያስኩት መረጃ ደግሞ አንዲት ሴት ሩቢ ፍራንክ ትባላለች። ይቺ ሴት ምንድን ነው የተፈጠረው በዩቲዩብ ድረገጽን በመጠቀም የልጆችን አስተዳደግ እንዴት ማድረግ አለባችሁ ያለች ምክር ስትሰጥ የቆየች ሴት ናት። እንግዲህ ልጆችን አስተ የተለያዩ ነገሮች ርዕሶች ተነስተው አይደለም ዩቲዩብ ላይ ምክር ይሰጣናል። የሷ ምንድነው ለየት ያደረገው ልጆቻችሁን ብታሳድጉበት ብላ የምትሰጣቸው ምክሮች እንግዲህ ለራሷ መጥፎ ነገር ይዞባት መጥቷል። እንግዲህ ለእስር የደረቃት ልጆቿን የምታሳድግበት መንገድ እንግዲህ በህግ ፊት ቀርባ እስከ 15 ዓመት ድረስ የሚያስቀጣ እንግዲህ ስራት ምን አይነት አስተዳደግ ቢሆን ልጆችን እንግዲህ የምትቀጣበት መንገድ ነው። ልጆችን አሁን ባህሪያቸውን ሲገዘጹ እንዴት ነው መደረግ ያለበት? ምግባቸውን በመከልከል አንድ ቦታ ላይ አግሮ በማስቀመጥ እነዚህ ነገሮች ነበረ ስታስተላልፍ የነበረው። ማለት ቀጥታ እንደዚህ ያደረገች አልነበረም። ወደ 2 ሚሊዮን አካባቢ የሚሆኑ ተከታዮች አሏት። እንግዲህ ከባለቤቷም ጋር ከተፋታች በኋላ ቤት ውስጥ ያሉ ከልጆቿ ጋር የምታሳልፏቸውን ጊዜያቶች ምናምን ስታሳይ በጣም ብዙ ሰው ይከተላታል ያያል። ነገር ግን አንድ ጊዜም ትልቁ ልጇ በመስኮት በኩል አምልጦ ወጥቶ ለጎረቤት እንደዚህ ሆኜ ብሎ ታስሬ ነበረ አስራኝ አስቀምጣኝ ነበረ ምናምን ብሎ ሲናገርም ነበረ። እና ይህ ነገሮች ቀስ ቀስ እያሉ ነው እንግዲህ ተመልካቾቹም ወደ ኋላ ዞር እያሉ ሲያዩ ልጆቹ በቀል አድርገው የሚናገሩት ነገር ነበረ። እኔ እኮ ምተኛው እንደዚህ በእንትን ውስጥ ነው ጆንያ ውስጥ ነው እንደዚህ መሬት ላይ ነው ምናምን ሲሉ እንደ ቀልድ ነበር የሚወሰደው። ነገር ግን የእውነትም እንደዛ እያደረገቻቸው እንደነበረ እና ከጓደኛዋ ጋራ አብረው ሆኖ ነበር ልጆቻችሁን በዚህ መንገድ ብታሳድጉ ስነ ምግባራቸው የተስተካከለ ይሆናል እየተባለ እነዚህ መረጃዎች ስታስተላልፍ ቆይታ፣ ነገር ግን እነዚህ ልጆች የእውነትም አቢዩስ ሲደረጉ እንደነበረ ተደርሶበት እንግዲህ ፍርድ ቤት ቀርባለች ማለት ነው። በዚህ ዘመን ማይጠበቅ ማይታሰብ ነው አይደል? አዎ። በተለይ ደግሞ ዩቲዩብ ላይ አሁን ብዙ ጊዜ ምክሮችን እንሰጣለን እናስተምራለን ብለው የሚመጡ ሰዎች አሉ። አንዳንድ ጊዜ የሚያወሩት ሌላ የሚተገብሩት ሌላ ሆነም ደግሞ እናስተውላለን። ሁለተኛ ደግሞ በተለይ ማህበራዊ ትስስር ገጽ ላይ የምንሰማቸው መረጃዎች ሁሉ
ከየትኛው አካል ነው ከየትኛው ሰው ነው መስማት ያለብን መልእክቶችስ መልካም ነገሮችስ የትኛዎቹ ነው ብሎ በጣም ማሰብ የሚጠበቅ ይመስለኛልና በተለይ ደግሞ የውጮቹ ተከክለኛ ፔጆቹ ነው ደግሞ ማንነታቸውን ማጣራት ያስፈልጋል ጎግል ማድረግም ያስፈልጋልና አንዳንድ ጊዜ መከር ብለው የሚመጡ ነገሮች ጦሳቸው ሌላ ነገር ሆኖ ይመጣል ያቺን እንግዲህ ያው ያልሻት ግለሰብ ታስተምራለች መልእክቶችን አስተላልፋለች ግን ቤቷ ውስጥ ግን ያን ነገር አተገብረው ነበርና እንዲህ ያለ ነገሮችን በደም ላይ ያስፈልጋል ማብራይ ሚዲያው አሁን በጣም እየሰፋ ሰው በሰው እጃችን ላይ ባለው ስልክ ስለሆነ እንትን የምንለው በተለይ ደግሞ እናቶች አባቶች ልጆቻቸውን አስተዳደር እንግዲህ በተለይ ከሚኖሩት ነገር ላይ መተግበር አለባቸው ይያስባሉኝ ከዛ ባለፈ ደግሞ ትክክለኛ ፔጆችን መከታተል ያስፈልጋል ተከከፍ እንግዲህ ለሷም እንግዲህ በጣም ችግር ውስጥ ከተታት ማለት ነው በጣም ልጆችሽም ጥለሽ ነው አሁን እስር ቤት ሲሆን ለልጆቹም ሌላ ጉዳት ነው የሚሆነውና አንዳንዴ ከባድ ነው እኛም ሀገር ላይ ይታያሉና ሁሉም ማለት አክሰሱን አግኝቶ ሶሻል ሚዲያን እየተጠቀመ ሁሉ ትምርታይና ትክክለኛ የሆነ መረጃን ያስተላልፋል ማለት እንዳልሆነም ትምርት ይሰጣል ብዬ አስባለሁ ተከከፍ እንግዲህ ለዛሬ በደንብ መነጋገሪያ የነበሩ ጉዳዮች እነዚህ ነበሩ ይዤላችሁ ቀርብ ያለው በጣም እናመሰግናለን ሶሲ መልካም ቀን ተነስተልኝ ነው የተከታተላችሁ የምትገኙት እስከ 2 ሰዓት ከ30 አብረናችሁ እንዘልቃለን አንተም ከኛ ጋር ቆዩ እንግዲህ ሜሪ ከዚህ ከስፖርት ጋር ኤሮቢክ ከሚባሉ ስፖርቶች መካከል ነው አይደል በተለይ ዋና እንዴት ነሽ ትንሽ የማግኘት ነገር አለ ገናነኛው ሞካክራለሁ አትከፊም አልከፋም ለክፉ አልሰጥም ግን እንደው ኔታው ይወሰናል ማለት እንደ ጥልቀቱና እንደ ቅርበቱ ስለዚህ ህፃናት ጋር ተለማማጆች ጋር አይ ከነሱ እንኳን ዘለልላለሁ ትችላለህ እሱ አዎ ትችላለህ ምን ያህል ጊዜ ወሰደብህ እንደውን ለመጀመሪያ ጊዜ ለመለማመድ ወይ ከጓደኞች ጋር ሊሆን ይችላል አዎ በጣም በተከታታይ ያው ምናልባት እኔ ከመጣሁበት አካባቢ ክፍለ ሀገር ላይ ትልቅ ሀይቅ አለና እዚህ አካባቢ ላይ ነው የመጀመሪያ መለማመድ ወንዞች ጋር የመለማመድ ነገሮች ነበሩና ከዚያ በኋላ ያው የፑል ወይም ደግሞ መዋኛ ገንዳ ላይ በጣም ይቀለኛል ያው ወንዝ ላይ እና እንደዚህ ሃይቆች ላይ ስትዋኝ እዚህ በጣም ይባላል ስለዚህ እዚህኛው ላይ ይቀልሻል ግን ብዙ ጊዜ በጣም ትኩረት አድርጎ ለዋና መለማመድ ትኩረት ይፈልጋልና ምናልባት ቀናቶች ወራትም የሚፈጅበት ይኖራል አታስታውስም ምን ያህል ጊዜ እንደሰራ አሁን ጊዜውን አላስታውስም ግን ብዙ ጊዜ ሞክር ነበርና በዛች ያለው እንግዲህ ከስፖርቱ እንደ ስፖርት አንዱ ስፖርት ነው አይደል ዋና ስለዚህ ዋና በዋኝን ቁጥር ደግሞ የሚሰጠን በጣም ጠቀሜታ አለ አጠቃላይ ስፖርት ሲባል ለተክለሰውነት ጠንካራ ለሆነ መስል ወይም ጡንቻ እንዲኖረን እንዲሁም ደግሞ ከዚህ ከሜንታል ሄልዝ ጋር ተያይዞ በጣም ትልቅ ጠቀሜታ አለውና በጣም ዋናን ብቻ ከተመለከት ነው ይሄ በጣም ሰውነታችን የተስተካከለ ሰውነት እንዲኖረን ሁለተኛ ሳምባችን ልባችን የመተንፈሻ አካል ጋር ተያይዞ ያለም ከበሽታ የመጋለጥ እድልን በጣም የሚቀንስም ነው ተብሎ ይታሰባል ከዚያ ባለፈ ጭንቀት ነው በጣም ስፖርቶች ባዘወተርን ቁጥር የድባቴ ውስጥ እንዳንገባ ጭንቀት ውስጥ እንዳንገባ ያደርገናልና ሁሉም ስፖርቶች ማለት ይችላል ዋናን በዛው ልክ ጥሩ እንቅልፍ እንዳገኝ የሚያደርጋልና የስፖርት ጠቀሜታዎቹ ከትልቁ በትንሹ እንደዚህ ናቸው ማለት እንችላለን እውነት ነው ዋናን እንግዲህ ስናስብ በተለይ ሁሉም የሚባል የሰውነት ክፍላችን የሚንቀሳቀስበት ነውና በጣም እንደውም ፋቲ ለሆነ ሆዳካይ ለሚገኝ በውጭም ስፔሲፊክ ተደርጎ የሚታዘዝበት አለ ከዛ በዘለለ ግን እንዳልከው በጣም ዘርፈ ብዙ ጥቅም ስላለው ዋና ለምዳችን ብናረግ መልካም ነው እንግዲህ በጣም ፈጣን የሚባሉት እኔ ለመለማመድ ሲሄድ በሶስት ቀን ውስጥ የቻለች ልጅ ነበርሽና በጣም ገርሞ ምንዋኝ ሁሉ አልመሰለ ሆም ያንሳፈበን አልመሰለንም ነበርና እኔ ወደ 6 ቀን 5 ቀን ወስዶብኛል ያው እንትን ነው አው ልምድ ነው ይፈልጋል ቴክኒኮች አሉ 1-2 ቀን የምትወስዳቸው ቴክኒኮች ከዛ በኋላ ያሉት ፍሎት ማድረግ መንሳፈፍ መቻል ምናምን ነው እና አሁን ደግሞ በተለያዩ በሆቴሎች በተለያዩ መዝናኛ ስፍራዎች ደግሞ ለማይችሉት ኮቾች አሉ አሰልጣኞች አሉና ቢያንስ ከ3-6 ቀን ባሉት አማካኝ ጊዜያቶች ውስጥ በቂ ሆነ ክትትል ስልጠና ቢያደርጉ ዋና እንደሚችሉ ነው የሚነገረው እንደዛም ሁሉ ደግሞ ዘጌት ብሎም ደግሞ የሚችሉ ሰዎች አሉ ጥንቃቄ የሚፈልግ ስፖርታዊ እንቅስቃሴ ነው ደስ የሚል ውሃ ውስጥ ስትገባ ያው ያሳስቃል ይባላል አይደል ነገር ግን በረምብ መቻልህን ራስን ሴ ማረግን ሳታረጋግጥ
ودوها بوتاش دمو بيت غوميل دمو مكرال ياو زاري انغدي سلاوانا يا بزان باشو تكتايو زغباتشن يجماري يوها وانا هيدتوتش مني مسلالو اميلو لناسقانياچو نو تلماماجو ادغمو بتام لهيت تبالو هنيتا بالدرواچن كروت وركونت اسكي انيات عبرن كتاتل شندي تنش هاي سلام لو دنالش علن زاير مسكن እንግዲህ ያው አንድ ሰው ዋና ሊገባ መጀመሪያ ሲገባ መጀመሪያ ሻወር መውሰድ አለበት ሻወር ወስዶ ከዛ በኋላ ነው ወደ ዋና የሚገባ እስኪ ሂደቱ ምንድነው ይመስለው እስኪ አንድ ሰው ዋና ሊለማመድ ሲመጣ ከመጀመሪያ ጀምሮ ያለው ሂደቱ ምንድነው ይመስለው እስኪ እሺ ያው በመጀመሪያ ዋና ትምህርት ለማደረግ ሲመጣ ያው ይፈልጋል ምክንያቱም ዋና እምነት የሚፈልግ ነገር ወሃንም ትሬዲሽንም ይችላል ለሚለው ነው ስለዚህ ማን ነው ከዛ በመቀጠል አስፈላጊ ነው የሱንግ ሱቶች ማማላት አለብሽ ከዋና ኬፕ ጀምሮ የዋና ልብስ መንጽር እንዳስፈላጊነቱ የጆሮና ያፍንጫ የሴፍቲ አቅርቦቶች አሉት ከዛ በተረፈ ደግሞ አመጋገብሽን ዋና ከመግባትሽ ቢቻል ከ40 ደቂቃና ከ1 ሰዓት በፊት ነው ሰው ተመግቦ የተመገበው ነገር ላይ ሊስት ማድረግ አለበት የሚኖርበት ከዛ ደግሞ በርበሬ ቅባት ነገር ያላቸው በጣም ስፓይሲ የሆኑ ነገሮች ማይበት ይቀራል ምክንያቱም ውሃ ብዙ አይነት የቦዲ እንቅስቃሴ ስላለው ዘመና ጎነቱ ሲበት ሰዓት ምናምን ትነት ሀፍን ያደርጋል እሱ ደግሞ በጣም ምስክል ነው ስለዚህ ማመጋገብ ይጀምራል ከዛ እኛ ጋር እንዳለሽ ለወንድም ለሴቶችም የዋና ኬፕ ግዴታ ነው ለውሃ መጽፍና ስንል ከዛ ሻወር እንወስዳለን ከዚህ በኋላ ከትሬኒንግ ጋር አስፈላጊ የገንዳውን የጥልቀት የስፋት ሁኔታ እንዳስፈላጊነቱ ኢንፎርሜሽን ተቀብሎ ትሬኒንግ ይጀምራል። እስኪ አሁን ይሄ ገንዳ ምን ያህል ጥልቀት ነው ያለው? ከዚህ ጀምሮ እስከ ድረስ ያለው ጥልቀቱ ምን ያህል ነው? እዚህ ጋር ሜትር ከ20 ሜትር ከ20 ማለት ልምድ ያለው የሚወኝበት ነው ወይስ ምንም አይነት ልምድ የሌላቸው ሰዎች ከዚህ እስከ መታየት የነጫ ምልክት ድረስ የሜትር ከፍታው የሚጨምረው ከመታየው ምልክት እስከሚቀጥለው ጋር ነው እነሱ ምልክቶች ናቸው ይሄ ጀማሪ ነው ማለት ነው ከዚህ እስከዛ ባለው ስፋት ከህፃናት ጀምሮ ከ7 አመት ጀምሮ ትሬን ከጀመረ እዚህ እናስጀምራለን በቀናት ሂደት ውስጥ ዝቅ ያለ የመጨረሻው ደብዙ 1 ሜትር ከ80 ነው እሺ እንግዲህ ፎጣችን እናስቀምጥና እኛም ገፍተን እየዋኘን እናያለን እኔ ዋና ብዙም አልችልም ታልማመኛለሽ ከዋናው ማለት ነው እዚህ መጥቶ በምን ያህል ጊዜ ፐርፌክት መሆን ይችላል በምን ያህል ጊዜ መልመድ ይችላል ዋና እና በእጅ ላይ የሚያስቀምጠው ፓኬጅ ባስቀምጠው ነው አንተ ባስቀምጠው በጣም ያስቸግራል
ውስጥ ያለን በጣም ነበር ደስ የሚለውና አሁን በረደኝ በጣም ትንወጣ አው ደስ ይላል በጣም ውሃ ግን ደስ የሚል ነገር ነው አሁን አንድ ሰው መቶስ ሲሰለጥን ምን ያህል ሰዓት ነው የሚቆየው ውሃ ውስጥ አሁን አንቺ በግልሽ ዋና ሰልጣኝ ነሽ ምን ያህል ሰርተሻል ያው እዚህ ዋና ትሬን አንድ ብለሽ በትሮሎ አንድ ብለሽ የምትጀምሪው ነገር አይደለም ዋና ትሬነር ለመሆን በዋና ማደግ ይፈልጋል ስለዚህ እኛ የኔ ቤዜ ወይም ባክግራውንዴ ዋና ትሬን ነው ዋና ትሬነር ነበርኩኝ መጀመሪያ ላይ ከዛ ረዥም አመት በመቆየት እና አሁን አንቺ ስትማሪ የነበረው ቤዚክ የሚባለው አንዱ ቤዚክ አንዱ ሰው ኖርማሊ በቃ በህይወት ውስጥ ከውሃ ጋር ሲገናኝ በቀላሉ ሊያከናወነው የሚችለው የዋና አይነት ነው እንጂ የዋና አይነት አንድ ብቻ አራት አይነት የዋና ስታይሎች አደጋዎች ሊደርሱ ይችላሉ። አደጋዎች እንዳይደርሱ የቅድመ መከላከል ስራ ነው ብዙ ጊዜ የምንሰራው። ቢደርሱ እንኳን አስተማማኝ የሆኑ ላይፍ ሴቨሮች አሉ፣ በእነሱ አማካኝነት ችግሮችን እንቀርፋለን። ግን ብዙውን ጊዜ የምንሰራው የቅድመ መከላከል ስራ ነው። ሌላው ያው እንግዶች አካባቢያችን ምቹ ነው። እንግዶች ከተጠቀሙ በኋላ የተለያዩ ጤናችንን ልንጠብቅባቸው የሚችሉ ናቹራል የሆኑ ምግቦች፣ ጁሶች፣ አትክልቶች፣ ፒዛዎች አሉን። እዚሁ አካባቢ ነው የምናሰራው። ፓኬጃችን ከአንድ ወር እስከ ሶስት ወር፣ የስድስት ወር እና የአንድ አመት አለት ከጂም ከስቲም ሳውና ጋር እንዳለ ያካትታል። ከፈለጋችሁ እንደ አማራጮቻችሁ ጂም እና ስዊሚንግ አለ፣ ጂም እና ስፓ አለ፣ ፉል ፓኬጅ አለን። ማመዝን መጠቀም ይቻላል። ምን ያህል ቆየማል ነው እናንቺ ሆን ሆስት? አሁን እንግዲህ ከአንድ ሰዓት በኋላ ከአንድ ሰዓት በላይ ቆይተናል አይደለ? በጣም ያደክማል። ዋና ግን በጣም ያስርባል። አዎ ዋና በጣም ያስርባል አይደለ? እኔ አሁን በጣም ርቦኛል። ቤት ያራበሽም እንዴ? ያው ይርባል። እሺ እንብላ። ዋና ግን መታቆም ይመስልሻል? አይመስለኝም። ያው ዋና የሆነ እንትን ይፈልጋል። ከውስጥሽ የሆነ ለዋናው ሊኖርሽ ኢንተረስት ወይም ፍቅር ይፈልጋል። ያ የምትወጂውን ነገር ደግሞ በህይወትሽ ልታዩ አትችም። ሜቢ ወደፊት በሂደት ሌላ አንድ ፕሮፌሽን ኖሮ ከጎን ማስኬደው ነገር እፈልጋለሁ። ከምንም በላይ ያዝናናል በጣም ዋና። አዎ ማይሰለች ስፖርት ነው። እንዳልኩሽ ፉል ቦዲ ነው የሚንቀሳቀሰው። የእጄ ለብቻ ነው የእግሬ ናት። አንድ ነገር ለመስራት ግዴታ ሁሉም ሰው ነው አእምሮም ሰውነት የሚንቀሳቀሳል። ከዛ በተረፈ ሰው ብዙ የማያውቀው ነገር ቢኖር ስለዋና ዋና ያስረጅ በጣም እርጅናን የመከላከል አቅም ያለው ነገር ነው። ከሁሉም ስፖርቶች ያው ስፖርት በባህሪ ጠነክራለሁ ናመገን ኢቨን ረዥም አመት አዲስ አበባ ውስጥ አሉ ረዥም አመት በላይፍ ጋርድነት ወይም በዋና ትሬነርነት የቆዩ የ20 አመት የብናምን ኤክስፒሪየንስ ያላቸው ታላላቅ እንትኖቻችን ስቲል ሽበት ጸጉራቸው ላይ የለም ከውሃ ጋር መኖር የተነሳ። ስለዚህ ጂም የምትሰሪውን ያህል የሆነ ነገር በላይፍሽ አንድ ነገር ትይዣለሽ። ልክ እንደዛ ውሃን ከታች ጅዘሽው ብትመጪ እንዳልኩሽ ይሄ የማርጀት ወይም ሰውን ፊዚካል ቼንጅሽ ቶሎ ተፋጥኖ እንተናፍቲ በጣም አሪፍ አሪፍ ነገር። እሺ ቤትዬ፣ አብረን ስለነበረን ጊዜ በጣም ነው ማመሰግነው። በጣም እናመሰግናለን። አሜን። እዚህ ድረስ ስለመጣችሁ ያው ቤታችንንም ስላያችሁ ለእስራኤላችን ነው በጣም አመሰግናለሁ። በጣም አባዬ ስንት አመት ነው? 50 ሊሞላ ነው። 50 አመት ብዙ ነህ። እኔ አንተ ላይ ደርሳለሁ። ከኔም በላይ ታልፋለህ። አንተ ያኔ ትኖራለህ? እኖራለሁ። እኔ ባልኖርም መድን ሁሌ ይኖራል። መድን ማን ነው? የንብረቶቻችን ጠባቂ የሆነው የኢትዮጵያ መድን ድርጅት ነው። አሁን ግባ እንዳይረፍድብህ። በኋላ ስለ ኢትዮጵያ መድን ድርጅት በሰፊው ነግራለሁ። ክፉ አይንካችሁ። ቤተሰብ ከችግር የሀገር ሀብት ከአደጋ እንዲጠብቅ
በመጠበቅ ለበርካታ አመታት ለሀገርም ለወገንም ዋስትና ሆነናል። አመታት ሲያልፉ ሀገር በስራ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት። ስኬት ሁልጊዜ ሞዴብሎች ያጋድላል። ብልሆች በጥንቃቄና በብልሃት ስለቀጣዩ እርምጃ ያስባሉ። አስተዋዮች በሰከነ ልብ ታላቁ ሳኔ ለመወሰን ነገሮችን በጥበብ ይመዝናሉ። ህልመኞች ከፊታቸው ያለውን ታላቁ ጥይት አስቀድመው ያያሉ። ስኬት ያማረ ነገን ለመገንባት ወደሚተጉት ያዘነብራል። ከአትሪል ስቴት ጋር የሚኮሩበትን ኢንቨስትመንት በልበ ሙሉነት ይወስሩ። በአዳዲስ ሳይቶቻችን በመሪያ 1 እንዲሁም በአያት ዞን 3 እና ዞን 8 ከባለ 1 እስከ ባለ 4 መኝታ ለመኖሪያ ምቹና ተመራጭ ሆኑ አፓርትመንቶችን ለሽያጭ አቅርበናል። በ15% ቅድመ ክፍያ በ60/40 ምቹ ያከፋፈል ዘዴ በ9.5% ዝቅተኛ ወለድ የአያት አፓርትመንቶችን የግሎ ያድርጉ። ለበለጠ መረጃ የሽያጭ ቢሮዎቻችንን ይጎብኙ ወይንም በ0976 ሳ ይደውሉ። ያማረን ቆን ዛሬውን ይጀምሩ። አያት ዞሮ መግቢያይ። በቲክቶክ ዘናፈታ፣ በፌስቡክ የጋራ ጉዳዩን በሰፊ ገበታ፣ ዩቲዩብ ለመረጃና ለመዝናኛ ፍጆታ፣ ለዋትስአፕ ለቴሌግራም ተጨማሪ ዳታ ተጨማሪ ደስታ እስከ 83% ቅናሽ የተደረገባቸው የዩኤምአብራይ ሚዲያ ጥቅሎች ከኢትዮ ቴሌኮም ለቴሌግራም እና ዋትስአፕ መጠቀሚያ 1.5 ጊጋባይት ለታይ ጥቅል በ10 ብር፣ 3 ጊጋባይት ሳምንታይ ጥቅል በ55 ብር፣ 5 ጊጋባይት ወራይ ጥቅል በ80 ብር። ፌስቡክ፣ ዩቲዩብ እና ቲክቶክ የሚጠቀሙበት 1.5 ጊጋባይት ለታይ ጥቅል በ20 ብር፣ 4 ጊጋባይት ሳምንታይ ጥቅል በ70 ብር፣ 10 ጊጋባይት ባይት ወራዊ ጥቅል በ200 ብር። ጥቅሎቹን በቴሌብር ሱፐር አፕ ሲገዙ 10% ተጨማሪ ስጦታ ይበረከትልዎታል። በማይቲ ሆቴል በኮከብ 999 መሰላልና አርዲ ቻትቦት ያገኙታል። በስፋት ይጠቀሙበታል። ለሁሉም የሚበጅ ሶሻል ሚዲያ ፓኬጅ ኢትዮ ቴሌኮም። ከደስታው ድባብ ሳይወጡ ዘና ብለው ሳይጨነቁ በየትኛውም የስልክ አማራጭ እጅግ ቀላልና ግልጽ የነዳጅ መክፈያ መንገድ ኮፔይ ኢብር። አስፈላጊውን መረጃ ማስገባቱን ለነዳጅ ማደያ ባለሙያ ይተው። ከርሶ የሚጠበቀው የሚደርሶትን የክፍያ ማረጋገጫ ላይ ያለውን የገንዘብ መጠን ትክክለኝነት ካረጋገጡ በኋላ የሚስጥር ቁጥሮን በማስገባት ክፍያውን ማጽደቅ ብቻ ነው። ዛሬውኑ ከፕሌይ ስቶር ወይም ከአፕ ስቶር አውርደው ይመዝገቡ። ነዳጅ መሙላትስ በኮፔይ ኢብር። አስተላልፈን ኢትዮጵያን ከኢትዮጵያ ቴሌቪዥን በቀጥታ ስርጭት እየተከታተላችሁ ነው የምትገኙት። ከኛ ጋር ስለሆናችሁ እጅግ በጣም እናመሰግናለን። ኢትዮ ቴሌኮም ደግሞ በአጋርነት አብሮን እየዘለቀ ስላለ እንዲሁም ስጋናችን ይድረሰው። አሁንም እንቀጥላለን። አሁን ደግሞ ወደ አንድ ርዕሰ ጉዳይ እናልፋለን። በተለይ በውጭ ዓለም የተለመዱ ጉዳዮች ናቸው። በጣም ከሚታወቁና አንጋፋ ከሆኑ የኪነ ጥበብ ሰዎች ጋር አድናቂዎቻቸው አብረዋቸው ጊዜ የሚያሳልፉባቸው ጊዜዎችን ሰዓቶችን ያመቻቻሉና በርግጥ የጥበብ ስራዎቻቸውን አቀርበው አብረው ቺል ወይም ሚዝናኑበት ሳይሆን አብረው ምግብ እየተመገቡ እየተጫወቱ ፎቶ እየተነሳሱ አብረዋቸው የሚያሳልፉባቸው ጊዜያቶች ናቸውና በኢትዮጵያ ካልተሳሳትኩ ለመጀመሪያ ጊዜ መስለኛል አርቲስት ሰላም ተስፋዬ ከዚህ በፊት አብራቸው ካርናቂዎቿ ጋር መታሳልፍበት ሰዓትና ጊዜ እንዳለ አሳውቃ ነበር በኢንስታግራም ገጿ ላይ። ከዛ በኋላም እንግዲህ በጣም ብዙ እሷንም ይወዱ እሷንም ያፈቅሩ በስራዎቿ አድናቆትን የሚቸሯት አድናቂዎቿ በተገኙበት የራት ፕሮግራም ተዘጋጅቶ አብረው በልተው ጠጥተው ፎቶ ተነስተው በጣም ቆንጆ ጊዜን እንዳሳለፉ እንደዚሁም ከፕሮግራሙ ማብቂያ በኋላ የሰጠችው አስተያየት ነበርና
ይሄ በሀገራችን እንደ ጀማሪ ታየ በጣም መልካም ይባል ነገር ነው። አዎ ሜሪ እንዳልሽው ነው። በተለይ አሜሪካ ላይ አውሮፓ ላይ ሙዚቀኞች የፊልም ሰዎች እንዲሁም ደግሞ በጥበብ ዓለም ላይ ያሉ ሰዎች እንግዲህ ከአድናቂዎቻቸው እንዲሁም ደግሞ ከተመልካቾች ጋር የሚገናኙባቸው ራሳቸው የሆነ የሰዓት ጊዜ አለ። መድረኮች ያዘጋጃሉ። እንዳልሽው ደግሞ አሁን ኢትዮጵያ ውስጥ እንደተጀመሩ አንዳንድ ነገሮች የራት ግብዣ ማዘጋጅተው እዛ ላይ በጣም ትላልቅ ሴሪሞኒ ይደረጋል። እነሱ ጋር ይገናኛሉ፣ ያወራሉ፣ ይጫወታሉ፣ ልምዳቸውን ሸር ያደርጋሉ። ከዛም ባለፈ ደግሞ ፎቶ ይነሳሉ። ይሄ የትዝታ የሚሉት ነገሮችን ያደርጉና ያ ነገር ደግሞ ቀጣይነት ያለው ነው። በስድስት ወር ሊሆን ይችላል፣ በአመት ሊሆን ይችላል። በጣም እየተቀራረቡ ነው የሚሄዱት። ከዛ በኋላ እንግዲህ አድናቂዎቻቸውን በአንድ በኩል የሚያገኙበት በዘለቄታው የነሱ አድናቂ ሆነው እንዲቀጥሉበት እንደ ስልትም ይጠቀሙበታል። ሁለተኛ ደግሞ እነሱ ጋር አብሮ ማሳለፍ ደግሞ ሌላ ለነሱ ደስታ የሚሰጣልና እነዚህ ነገሮች አሉ። እንግዲህ ቅድም እንደ አርቲስት ሰላም ተስፋዬ የሚያነሳቸው ኢትዮጵያ ውስጥ በጣም አልተለመደም። እንግዲህ መድረኮች ይዘጋጃሉ፣ ዘፋኞች ሲሆኑ የዘፈን መድረኮች ይዘጋጃሉ፣ ኮንሰርቶች ይዘጋሉ። ከዚያ በኋላ መንካት ራሱ በጣም ለአድናቂ ለማስፈረም እንኳን የሚችል ሰው እንኳን ቢሆን እሱ እንኳን ላያገኝ ይችላል። ግን እንደዚህ ነገሮች መጀመራቸው ደግሞ ጥሩ ተሞክሮች ናቸው ብለን እናስባለን። እንግዲህ አድናቂዎች ጋር የጥበብ ሰዎች መገናኘት የበለጠ ደግሞ ስራዎቻቸውን ፍሬ እንዲያፈራ የአድናቂዎቻቸው ማስተያየት የሚያስፈልጋል እና በጣም ጥሩ ጅማሮ ነው ማለት እንችላለን። መቀራረቡን፣ ፊድባክ መሰጣጡን ብዙ ነገሩን የሚያቀራርብ ነው እና በተለይ እኛ ሀገር አርቲስት ስናይ በፊት ራሱ ምናምን ብለህ ከርቀት እንትና እንትና ነው እንጂ የምትለው እንጂ ቀርበ ደፈር ብለህ የምታወራባቸው አጋጣሚዎች ብዙ ጊዜ አይመቻችሁም ነበርና ይህ መልካም ጅማሬ ነው። በሰላም ተስፋዬ ብቻ አላበቃም ነበረ። ይህን ፕሮግራም የሚያዘጋጀው እንግዲህ ታዋቂ ኢቨንትስ የተባለ ድርጅት ነውና አሁንም በጣም በምንወደውና በጣም አንጋፋ በሆነው ከጃዙ ንጉስ ሙላቱ አስታጥቄ አድናቂዎች ጋር ራት የሚበሉበትን ዝግጅት ለማመቻቸት ታቅዶ ነበረ። ነገር ግን እንግዲህ መዲናችን አዲስ አበባ በጣም ትልቅ የሆነ ሁነትን አዘጋጅታ ነበረ። 37ኛው የአፍሪካ ህብረት በመዲናችን አዲስ አበባ ተካሂዶ ነበርና በዚህ ፕሮግራም ምክንያት ማስተናገድ አልቻሉም፣ ወይም ደግሞ የጋሽ ሙላቱ አስታጥቄን አድናቂዎች ማገናኘት አልተቻለም። በዚህ ምክንያት እንዲራዘም ስለመደረጉ ነው ያለን መረጃ የሚያመላክተው። ነገር ግን በተመቻቸ ጊዜና ቦታ ደግሞ አድናቂዎቻቸው ከእሳቸው ጋር ተገናኝተው ጥሩ ጊዜን የሚያሳልፉ ይሆናል ተብሎ ነው የሚታሰበው። እንግዲህ ጋሽ ሙላቱ አስታጥቄን ስናነሳ ከሀገር ውስጥ ብቻ አይደለም፣ በተለይ በጃዝ ሙዚቃቸው በዓለም አቀፍ ደረጃ በጣም ዝናን አድናቆትን ያተረፉ በጣም አንጋፋ የምንላቸው አርቲስት እንደሆኑ ይታወቃሉና በእርግጠኝነት በጣም ብዙ የሀገር ውስጥ አድናቂዎች እንደሚኖራቸው አልጠራጠርም። ና እኔም አንዱ በጣም ከምወዳቸው ና ከማከብራቸው ሰዎች አንዱ ናቸው። ና በጣም ጥሩ ጊዜ ይኖራቸዋል ብዬ አስባለሁ። እንግዲህ እንደዚህ አይነት ሁነቶች ሲካሄዱ አንዳንድ ጊዜ ፕሮግራሞች ፖስትፖንድ ይሆናሉ። ነገር ግን አሁንም ቀጣይነት እንደሚኖረው ና በተመቻቸ ጊዜና ሰዓት ከጃዝ ንጉሱ ሙላቱ አስታጥቄ ጋር የሚኖረው ፕሮግራም ቀጣይነት እንደሚኖረው ነው የተገለጸው። እኛም እንግዲህ ይህንን መነሻ አድርገን ነው ለተመልካቾቻችን ይህንን መረጃ ልናጋራ ይወድ ነው። እንግዲህ በኢትዮጵያ ብቻ ሳይሆን በመላው ዓለም አድናቆትን ያተረፉት ሙላቱ አስታጥቄን ስለ ህይወት ታሪካቸው የምትነግረን ደግሞ ባልደረባችን መሀል የታደረናት እሱን ዘገባ ተከታትለን ተመልሰን እንገናኛለን። በ1950ዎቹ የኢንጂነሪንግ ትምህርት ለማጥናት ባህር አቋርጦ እንግሊዝ የገባው ያኔው ወጣት ሙላቱ አስታጥቄ የልቡን ጥሪ ተከትሎ ከኢንጂነሪንግ ይልቅ ሙዚቃ መማርን መረጠ። በእንግሊዙ ትሪኒቲ ኮሌጅ እና በአሜሪካው በርክሌ ዩኒቨርሲቲ የምዕራባውያኑን ሙዚቃ ጠንቅቆ ያጠናው ሙላቱ የገሌ ትዝታ፣ የከርሞ ሰው፣ ጉብልዬ፣ መስከረም ሲጠባ የሚሉና ሌሎች የሙዚቃ ስራዎቹን በፈረንጆቹ 2005 ለእይታ ለበቃው ብሮክን ፍላወርስ ለተሰኘው የሆሊውድ ፊልም ማጀቢያነት የሰራ የሙዚቃ ባለሙያ ነው። በ50 ዓመታት የሙዚቃ ጉዞ በዓለም አቀፍ ደረጃ ትልቅ ተቀባይነትን ማግኘት የቻለ ከመሆኑም ባሻገር ለሙዚቃ ባበረከተው አስተዋጽኦ በአሜሪካው በርክሌ ዩኒቨርሲቲ የክብር ዶክትሬት ያገኘ ኢትዮጵያዊ ነው ሙላቱ አስታጥቄ። ዛሬም ድረስ በተወዳጅነቱ የዘለቀው ሙላቱ በያዝነው የፈረንጆቹ ዓመት በአውሮፓ በአሜሪካና በእስያ ተዘዋውሮ ያቀረባቸው የሙዚቃ ስራዎቹ በመቶ ሺዎች የሚቆጠሩ አድናቂዎቹ የታደሙባቸው ናቸው። ያው ያለፈው
ጃፓን 140,000 ሰው ነበር። በቅርቡ የነበርኩበት ዴንማርክ፣ ፊንላንድ፣ ጀርመን፣ ስዊድን ከዛም ያው ሮማኒያ እና እነዚህ የመሳሰሉ ተላላቅ ቦታዎች ነበርኩ። እና ተቀባይነቱም እንግዲህ መቼም በጣም ደስ የሚለው የፊውጂ ያዛሁን ወደ ኦልሞስት 50 ዓመቱን እያለፈ ነው ያለው። እና ይህ ሁሉ 50 ዓመት እንግዲህ መቼም በቀላል ሁኔታ ያለፈ አይደለም ብዬ አምናለሁ። እና በዚህም የተነሳ እንግዲህ ብዙ ታላላቅ ዓለም ላይ አሉ በምታያቸው መድረኮች ላይ የመስራት እድሉን አግኝቻለሁ። ደግሞ ይሄ ደግሞ የሀገርን ስም ያስነሳል፣ አገርን ይገነባል፣ ኢትዮጵያንም አልፎ አፍሪካንም ይገነባል። ዛሬ ላይ በዓለም አቀፍ ደረጃ ትልቅ ተቀባይነት ያገኘው ኢትዮ ጃዝ መሰረቱ የኢትዮጵያ የሙዚቃ ቅኝቶች መሆናቸውን፣ ስልቱ አሁን ያለበት ደረጃ ለመድረስ ደግሞ ብዙ ልፋት እንደጠየቀው ያስታውሳል። መሰረቱ ሲጀመር ሲሰራ እንግዲህ አራቱ ቅኝቶቻችንን አንቺሆዬ፣ ትዝታ፣ አምባሰል፣ ባቴ፣ እነዚህም ቅኝቶች በአምስት ድምፅ የተመሰረቱ ፔንታቶኒክ ብለን የምንጠራቸው ላይ ናቸው። እና በእነሱ ላይ ደግሞ ዓለምን ስታስገቢው በጣም ጥንቃቄ ይጠይቃል። ካልተጠነቀቅሽ፣ በትክክል ካልሰራሽው ነገሩ ስቶ ወደ ሌላ ካልቸር፣ ወደ ሌላ ታሪክ፣ ወደ ሌላ እንትን ሊሄድ ይችላል። ስለዚህ ይህ ራሱ ከሁለት ሶስት ዓመት በላይ ነው የወሰደብኝ ይህንን ቅኝቶቹን ከስር በማስቀመጥ በአናቱ ላይ የሚገነቡት ትክክል መንገባታቸው፣ ትክክል መምጣታቸው የኢትዮጵያነት ካልቸሩና ህይወቱን እንዳይጥል አድርጎ እንዲሄድ። ሙዚቃውን እያቀረበ ሳለ ታዳሚያኑ ከመድረክ እንዲወርድ የጠየቁበት አጋጣሚ መኖሩን የማይረሳው የዛሬው ታላቅ የሙዚቃ ሰው ከ50 ዓመታት ትዕግስትና ልፋት በኋላ ኢትዮ ጃዝ በሀገር ቤትም ተወዳጅ እየሆነ መጥቷል ይላል። ያን ጊዜ እኔ ምልሽ ከመድረክም በቃ ቁም ውረድ ሲሉ እንዳልገባቸው፣ ያ ደግሞ ይሄ እነሱ ጥፋት አይደለም፣ አዲስ ሙዚቃ ነው፣ አዲስ አቀራር ነው፣ አዲስ ህይወት ነው። ይኸው እንግዲህ 50 ዓመት ታግሼ እዚህ ደረጃ ደርሰዋል እልሻለሁ። ያ ምንም አይደለም፣ የሚያጋጥምሽ ነገር ነው። ነገር ግን በዛው ቢቀጥል መጥፎ ነበር። የህዝቡ ድጋፍ፣ ፍቅር፣ ሁኔታ ሁሉ ወደማስበው ደረጃ እየመጣ ነው። እየወደዱት ሳይንሱ እየገባቸው ነው። በየትኛውም ዘርፍ ያሉ ሰዎች አዲስ ነገር ለመፍጠርና የተለየ ሀሳብ ለማራመድ መፍራት እንደሌለባቸው የራሱን ተሞክሮ እየጠቀሰም ይመክራል። አዲስ ነገር መፍጠር፣ አዲስ ነገር ማወቅ፣ ራስሽ እንደሆነሽ ከመጀመሪያ የመሰረቱ ያሉትን የኢትዮጵያ ሙዚቃን ታሪኮች መመርመር፣ ማጥናት፣ ከዛ በኋላ ራስን ፈልገው የራስሽን አቅጣጫ ፈጥረሽ ወደፊት መሄድ ነው። ብዙ ምርምር፣ ብዙ ጥናት አድርገሽ፣ ብዙ እንትን አድርገሽ ሄድሽ ለዚህ ምንሽ ከምድር ተነስሽ ላይ መውጣት አትችል። መመራመር፣ ማጥናት፣ ራስን መሆን፣ ለአገር ቅድሚያ ፍቅርና የሀገርን ስሜት መስጠት መቻል፣ ይሄ ነው። አሁን ላይ የሀገሩን ሙዚቃ ባህልና አኗኗር ለዓለም እያስተዋወቀ የሚገኘው ሙላቱ አስታጥቄ ወደፊት ኢትዮጵያ በሙዚቃው ያሏት ያልተነኩ ሀብቶች፣ ባህላዊ መሳሪያዎቿና ታላላቅ የሙዚቃ ሰዎቿ ዓለም አቀፍ ተቀባይነት አግኝተው የማየት ህልም እንዳለው ነግሮናል። በእምነታቸው ምክንያት ከባንክ አገልግሎት ርቀው የነበሩትን የማህበረሰባችንን ክፍሎች በደስታ ያሰባሰበው ብዙ እቅድና ትልሞችን ወደ መሬት አውርዶ በርካቶችን ተጠቃሚ ያደረገው በሀገራችን ለመጀመሪያ ጊዜ ቀድመን አጥንተን በስራ ላይ ያዋልነው ከወለድ ነፃ የባንክ አገልግሎት እነሆ 10 ዓመት ሞላው። እንኳን አደረሰን፣ እንኳን አደረሳችሁ። የሸሪያውን መርህና ሴቶች ያከበረው ኦሮ በረካ ከወለድ ነፃ የባንክ አገልግሎታችን በዘርፉ ልምድና እውቀት
እውቀት ባካበቱ ዑለማዎች በመመራት 10 ስኬታማ አመታትን ከውድ ደንበኞቹ ጋር አሳልፈዋል። የዛሬ 10 አመት በፋና ወጊነት ለሀገራችን የባንክ ኢንዱስትሪ አስተዋወቅ ነው። ባለዘርፈ ብዙ ኮለድ ነጻ የባንክ አገልግሎታችን በዲጂታል ባንኪንግ የበለጠ አዘመነን። ከላቀ የደንበኞች አገልግሎት ጋር ስናቀርብላችሁ በታላቅ ደስታ ነው። ኦሮ በረካ ለሁሉም። ኦሮሚያ ባንክ የህዝብ ባንክ። አንሳት ጀምረው ጤና ይስጥልኝ ኢትዮጵያ። ዝግጅታችን አሁንም እንደቀጠለ ነው። ሜሪ እንግዲህ የተለያዩ ጉዳዮችን ለተመልካቾች ያደረስን እንገኛለን። ከነዛም ካከለ እንግዲህ የመጀመሪያው ላይ ያነሳናችሁ በርካታ ጉዳዮች አለ። አሁን ደግሞ ኢኮሜርስ ላይ ነው ያደረስነው። አዎ፣ የኢኮሜርስ ዘገባችን ስፖንሰር ኦሮሚያ ባንክ ነው። ኦሮሚያ ባንክን እጅግ በጣም እናመሰግናለን። በዛሬው እንግዲህ የኢኮሜርስ ዘገባችን ለናስተሳሳችሁ ይወድ ነው። በአዲስ አበባ የኤሌክትሮኒክስ ምርቶች ገበያን እንመለከታለን። ዋጋቸው ምን ያህል ነው? እንዴት እየተሸጡ ይገኛሉ? ሚላውን ነው እንዳስሰው። አሁን እንግዲህ ባልደረባችን ነው እየሸደጀ ነው ደግሞ ጎራ ብላ ነበር። እሱን ታስመለክታችኋለች። ዳግም እንገናኛለን። አሁን በዚህ በፊጋ አካባቢ ነው የምገኘው። በአንድ ኤሌክትሮኒክስ ማዕከል መሸጫ ማዕከል ውስጥ ተገኝቻለሁ። በዚህ ማዕከል ውስጥ የተለያዩ ኤሌክትሮኒክስ ምርቶች አሉ። ፍሪጅ፣ ቴሌቪዥን፣ ጂፓስ፣ የልብስ ማጠቢያ ማሽን እና ሌሎች ምርቶች ይገኛሉ። የእነሱ ዋጋ ምን ይመስላል የሚለውን አብረን የምንመለከተው ይሆናል። ዋጋቸው ምን ይመስላል? አሁን ከቴሌቪዥኖቹ እንጀምር። እሺ፣ ያው እንግዲህ ቴሌቪዥኖች አሁን ላይ ብዙ አይነት ማርኮች አሉ። ሁሉንም አይነት ቴሌቪዥኖች እኛ ጋር ማግኘት ይቻላል። ኢንቻቸውም ከ85 ኢንች ጀምሮ እስከ ትንሹ እስከ 24 ኢንች ድረስ ማግኘት ይችላሉ ደንበኞች ማለት ነው። ከትልቁ ቲቪ ብንጀምር ሚቪ የሚባል ብራንድ አለ። 85 ኢንች ነው። በሱ ዋጋው 230 ሺህ የኢትዮጵያ ብር ነው ማለት ነው። ከዛ ደግሞ ወደ ታች ዝቅ ሲል ሚቪ 75 ኢንች አለ። 75 ኢንች ደግሞ ዋጋው 140 ሺህ ብር ነው ማለት ነው። ወደ ታች ዝቅ ስንል 50 ኢንቾችን እናገኛለን። 50 ኢንቾችም ያው ሳይዝ ነው ልዩነቱ እንጂ ቴክኖሎጂው ከሁሉም ጋር ተመሳሳይ ነው። 85ቱም፣ 50 ኢንቹም፣ 55ቱም ቴክኖሎጂያቸው ተመሳሳይ ነው። ዋጋ ላይ 50 ኢንቾች ሲሆኑ እስከ 40 ሺህ የኢትዮጵያ ብር እየተሸጡ ይገኛሉ ማለት ነው። እዚህ ጋር የምናየው ፍሪጅ እንግዲህ ስካይላይቭ ይባላል። ስካይላይቭ እነዚህ አሁን ባለ ሁለት በሮች ናቸው። ወደ 575 ሊትር የመያዝ አቅም አላቸው። ያ እነዚያን ምንድን ነው ለየት የሚያደርጋቸው ከሌሎች ፍሪጆች ቴክኖሎጂያቸው በጣም ስማርት የሆነ ቴክኖሎጂ ነው ማለት ነው። የራሳቸው የማጂክ ቦክስ የሚባል አለ፣ የአትክልት ለብቻ ምናምን ማስቀመጫ። ከዛ ሲቀጥል ደግሞ እዚህ ጋር እንደምናየው ቻይልድ ሎክ ሲስተም ናቸው። እንደፈለግነው ደግሞ እንትናቸውን አጀስት ማድረግ እንችላለን። ሱፐር ኩሊንግ ሲስተም ምናምን አላቸው። 75 ሊትር ስካይላይ ፍሪጅ ዋጋ 175 ሺህ ብር ማለት ነው። ይሄ ትልቁ ዋጋ ማለት ነው። ዝቅተኛው ሴትኛው ነው እንደ ሌትሩ እና ዝቅተኛ ሳይዛቸው ሲያንስ ነው ዝቅተኛ ዋጋ የሚኖራቸው። እነዚያን ትልቅ የሚባለው ፍሪጅ ነው። ከዛ ደግሞ ከዚህ አነስ የሚል አለ። እዚህ ጋር ደግሞ የምናየው ፍሪጅ ቦስ ይባላል ማርኩ። ቦስም አሁን ገበያ ላይ ጥሩ ተቀባይነት ካላቸው እቃዎች ውስጥ አንዱ ነው። እነዚህ አሁን እስከ 95 ሊትር ድረስ የሚይዙ ፍሪጆች ናቸው። ለአነስተኛ ቤቶች እንዲሁም ደግሞ እንደየሰው አቅም የሚጠቀማቸው ፍሪጆች ናቸው። 18 እነዚህ ደግሞ እዚህ ጋር የምናየው ይሄ ማጂክ ኩዊን ይባላል። ማጂክ ኩዊን 205 ሊትር ዋጋው ደግሞ 24 ሺህ ብር ማለት ነው። እዚህ ጋር ደግሞ አሁን የምናየው ናሽናል ይባላል። ናሽናል ላውንደሪ ማሽን ማለት ነው። ያው ደንበኛ እንደሚፈልገው እስከሚፈልገው ኪሎ ድረስ ማግኘት ይችላል። ከኪሎ ጀምሮ እስከ 12 ኪሎ ድረስ የተለያዩ አይነት ማጠቢያዎችን ይዛለን። ኳሊቲያቸው የምንለየው በሞተር ታይፓቸው፣ በቦዲያቸው እንዲሁም በፊልተራቸው ነው። ውስጥ ላይ ማለት ነው። ባለ ሁለት ሞተር የሆነ ማሽን አለ። እንደገና ደግሞ ባለ አንድ ሞተር አለ። ያው ብዙ ጊዜ ለሰው ተመራጭ የሚሆነው ባለ ሁለት ሞተር ቢሆን ነው። እዚህ ጋር የምናየው ናሽናል 20 ኪሎ ግራም ላውንደሪ ማሽን ነው። የሁለት ዓመት ዋስትና አለው። ዋጋው ደግሞ የዚህኛው 45 ሺህ ብር ማለት ነው። ዌስት ፖይንት 14 ኪሎ ግራም የልብስ ማጠቢያ ማሽን ነው። ያው የነዚህ ዋጋቸው 50 ሺህ የኢትዮጵያ ብር ነው። እዚህ ጋር የምናየው ደግሞ ስታንዲንግ ኦቨኖች ይባላሉ። እነዚህ ያው ሳይዝ አላቸው። የራሳቸው ስታንዳርድ የሆነ ሳይዝ እና ቁመት አላቸው። ከ
45000 ብር ጀምሮ እስከ ታች እስከ ዝቅተኛ እስከ 32000 ብር ድረስ ሳይዛቸው 55 ይሆናሉ እስከ 32000 ብር ድረስ አለ ማለት ነው። አሁን እንደዚህ አይነት እቃዎች ሲሆኑ ዶላር ሲጨምር አብሮ የሚጨምሩ ዶላር ሲቀንስ ደግሞ አብሮ የሚቀንሱ ነገሮች ስለሆኑ ዋጋው ያው ሁሌ ኮንስታንት አይሆንም ልዩነት ይኖራል። ስለዚህ የውጭ ምንዛሪ በጨመረ ሰዓት እቃዎቹ ይጨምራሉ። አዎ ያው ከውጭ ስለሚመጣ እንደ አይነት ነገር ዋጋው ላይ ልዩነት ይኖራል። ሁሌ ተመሳሳይ ዋጋ አይኖርም፣ ኮንስታንት የሆነ ዋጋ አይኖርም። አመሰግናለሁ በጣም። እኛም እናመሰግናለን እዚህ ድረስ መጣችሁ ስለጎበኛችሁ። ተመልካቾቻችን በዚህ ማዕከል ተገኝተን እንግዲህ ወደ እናንተ የኤሌክትሮኒክስ ግብይት በከተማ ውስጥ ያለው ዋጋው ምን ይመስላል የሚለውን አድርሰናል። እንግዲህ ቅኝታችን ይህንን ይመስል ነበር። ቀዳማዊ አጼ ኃይለ ሥላሴ ይህን የባህር ኃይል ለመገንባት ታላቅ አስተዋጽኦ ማድረጋቸው ብቻ ሳይሆን የደከሙበት። አሁን ላይ ባለው ትውልድ ስንመለከት ኢትዮጵያ የባህር በር ነበራት እንዴ ብለው የሚጠይቁ ቢኖሩ ቅር እንዳይላችሁ፣ ሚሳይል ተኳሽ መርከቦች ነበሩት፣ ፈጣን አጥቂ ጦር መርከቦች ነበሩት፣ ፈጣን ጀልባዎች ነበሩት። ለባህር ድንበሬ ታጥቄ ለእናንተ ደግሞ መርከብ የተለየ ስሜት የሚሰጥ ይመስለኛል። ቅዳሜ ቅዳሜ ትፈተሻላችሁ አይደል? በነጭ ማረብ ጫማችን አሁን እንደዚህ ከተማ ላይ እንደምታይ አይደል? ስታጸጂው ፊትሽን ያሳይሻል። ያ ለኔቪ ፐርፐዝ ላይ ተሰራ ነው። ብሸተተኝ የመጀመሪያውን የምትለብሽው ልብስ እያንዳንዱ ሚኒንግፉል ነው። ሱፍ ለብሰሽ ከምትሄጂ የባህር ኃይል ልብስ ለብሰሽ ብትሄጂ ደስታውን አይችሉት። አስመራም ቢሆን እንደዛ ነው። ከማዕበል ጋር ስትጋፈጭ ሶስት ቀላት ቤት ይችላል። አርድ ወርከር ነው መርከበኛ። በጣም ይሰራል፣ በጣም ይዝናል። በህይወቴ የመጀመሪያው ዳንስ ቤት እዛ ላይ ነው። በኋላ ተነስቼ ቤዝ ገባው ለሶስተኛ ምናምን ቀን በአምቡላንስ ነው ይዞኝ ሆስፒታል ሄደ። የመረበ መነግርሽ ተመልሰናል። ክቡራን ተመልካቾቻችን በሁለተኛው ምዕራፍ የጤና ይስጥልኝ ኢትዮጵያ ጉዳያችን ደግሞ ወደ እናንተ የሳምንቱን በታሪክ ዘገባ እናደርሳለን። የውጭ ዜናም በዝርዝር ወደ እናንተ የምናደርሳችሁ ይሆናል። ተጠባቂ የሆነው ደግሞ የስፖርት መረጃችን ሰዓቱን ጠብቆ ወደ እናንተው ይደርሳል። አሁን እንግዲህ ሳምንቱን በታሪክ እንግዲህ ወደ ኋላ መለስ ብለን ስንቃኝ የተለያዩ ጉዳዮችን እናገኛለን። ከነዚያ መካከል እንግዲህ በዓለማችን በጣም ከሚታወቁ የአሜሪካ የመጀመሪያ ፕሬዚዳንት የሆኑት ጆርጅ ዋሽንግተን እንግዲህ በ1732 እንደ ፈረንጆቹ አቆጣጠር በዚህ ሳምንት ነበር የተወለዱት። ጆርጅ ዋሽንግተን እንግዲህ ካስታወስን ወደ ኋላ መለስ ካልን በዋነኝነት የአሜሪካንን ህገ መንግስት እንግዲህ ከማጽደቅ እንዲሁም ከማርቀቅ ጋር ተያይዞ ትልቁን ድርሻ ሚና የተጫወቱ በአሜሪካ የአብዮት ጦር እንግዲህ በብሪታንያ ቅኝ ግዛት ስር የነበረች ስለነበረች አሜሪካ ያንን ለማውጣት የጦር መሪ ሆነው ሲያገለግሉ የነበሩ ሁለት አመት ለባጠቃላይ የሁለት ተርም የሚባለው ሁለት ጊዜ ወደ 8 አመታት ከ1789 እስከ 1799 አካባቢ ድረስ የመሩ ናቸውና ለአሜሪካ እንግዲህ ትልቅ የአሜሪካን አባት መስራች እየተባሉ ይጠቀሳሉ። እንግዲህ እሳቸው ከስልጣን ከወረዱ በኋላ ከሁለት አመታት በኋላ ነው ህይወታቸው ያለፈው። እንግዲህ የአሜሪካን አባት እየተባሉ የሚጠሩት ጆርጅ ዋሽንግተን በስማቸው የተለያዩ ስያሜዎች ተሰጥቶላቸው የጆርጅ ዋሽንግተን ዩኒቨርሲቲ አሜሪካ ላይ ከዚያ ባለፈ የተለያዩ ሀውልቶችም ተሰርቶላቸው ያሉ ሰው ናቸው። እንግዲህ በአሜሪካን ልብ ውስጥ ሁሌ የሚኖሩት ጆርጅ ዋሽንግተን የተወለዱት በዚህ ሳምንት ነበር ማለት እንችላለን፣ 1732። መልካም። ወደ ሀገራችን መለስ ስንል ደግሞ በአቤሽን ታሪክ ውስጥ ትልቅ አበርክቶ ስላደረጉ አንድ ግለሰብ ምን እነግራችሁ ይኖራል። በኢትዮጵያ እንግዲህ የአቤሽን ታሪክ ስማቸው በቀደምትነት ከሚጠቀሱ
ጉምት የአውሮፕላን አብራሪዎች ውስጥ አንዱ የሆኑት ካፕቴን አለማየሁ አበበ የተወለዱት በየካቲት ወር 1916 በያዝነው ሳምንት እንደነበር ታሪክ የኋሊት መለስ ብሎ ያስታውሰናል። እንግዲህ ካፕቴኑ የመጀመሪያው የአፍሪካ እንዲሁም ደግሞ የኢትዮጵያ የመንገደኞች አውሮፕላን አብራሪ እንደነበሩ እንግዲህ መረጃዎች ያሳያሉ። ባልደረባችን አሚር ጌቱን ያዘጋጀው አሸናፊ እንዳለ ደግሞ እንደሚከተል ያቀርበዋል። በኢትዮጵያ የአቪዬሽን ታሪክ ስማቸው በቀደምትነት ከሚጠቀሱ ጉምቱ የአውሮፕላን አብራሪዎች ውስጥ አንዱ ናቸው። የመጀመሪያው ኢትዮጵያዊና አፍሪካዊ የመንገደኞች አውሮፕላን አብራሪም ናቸው። የአትላንቲክ ውቅያኖስን ብቻቸውን በበረራ ያቋረጡ የመጀመሪያው አፍሪካዊ ፓይለትም እንደሆኑ ይነገርላቸዋል። ካፒቴን አለማየሁ አበበ የካቲት 16 1916 ዓመተ ምህረት በቀድሞ የሐረር ጠቅላይ ግዛት ጨርጨራ አውራጃ የተወለዱት ካፒቴን አለማየሁ አበበ በ1950 ዓመተ ምህረት ዲሲ 3 C47 የተሰኘውን አውሮፕላን ብቻቸውን በማብረር ነበር የበረራ ታሪካቸውን የጀመሩት። በወቅቱ የመጀመሪያው የንግድ አውሮፕላን አዛዥ እርሳቸው እንደነበሩም የታሪክ ድርሳናት ያወሳሉ። የኢትዮጵያ አየር መንገድ በ1950ዎቹና በ1960ዎቹ ወደ ጄት ዘመን ሲሸጋገር ከቀደሙ የጀት አብራሪዎች ውስጥም ተጠቃሹ ካፒቴን አለማየሁ አበበ ነበሩ። በ1956 ዓመተ ምህረት የመጀመሪያውን ቦይንግ 720B አውሮፕላን በካፒቴንነት ያበረሩት ካፒቴን አለማየሁ በወቅቱ አውሮፕላኑን ያበረሩ የመጀመሪያው አፍሪካዊ ካፒቴንም አሰኝቷቸዋል። ያኔ የመጀመሪያውን የኢትዮጵያ ቦይንግ አውሮፕላን ከአሜሪካ ሲያትል ግዛት እንዲያመጡ የተደረጉት ካፒቴን አለማየሁ አበበና ካፒቴን አዳሙ መድሃኔ እንደነበሩ የታሪክ ድርሳናት ያወሳሉ። አፍሪካዊ የአውሮፕላን አብራሪ ማየት ብርቅ በነበረበት ወቅት ነጥሮ የወጡት ካፒቴን አለማየሁ የመጀመሪያውን ዓለም አቀፍ በረራ በካፒቴንነት ከመሩበት በረራ በኋላ በተሳፋሪዎች ላይ ያስተዋሉት የድንጋጤና የአግራሞትን ስሜት በዚህ መልኩ አስፍረውት ነበር። የአብራሪነት ኃላፊነቱን ከተረከብኩ በኋላ አንዳንድ መንገደኞች አብራሪው ነጭ ባለመሆኑ ከሚያሳዩት መደናገጥ በቀር ምንም እንከን ሳያጋጥመኝ አየር መንገዱ በሚገለገልባቸው የአፍሪካና የአውሮፓ ሀገራት መብረር ጀመርኩ። በ60ዎቹ አስርታት መጀመሪያ ላይ አብዛኛዎቹ የአፍሪካ ሀገሮች ከቅኝ ገዢዎች ቀንበር ነጻ ለመውጣት የሚታገሉበት ወቅት ስለነበር ጥቁር ፓይለት በሚያበረው ዘመናዊ ጀት መሳፈር እንኳን ለባዕዳን ለወገኖቻችንም ቢሆን መደናገጥን ፈጥሮ ነበር። ይኸው የመጀመሪያ ዓለም አቀፍ በረራ አብቅቶ መሬት እንዳረፍን መንገደኞች ሲሰናበቱን ከልብ የመነጨ ምስጋና ያቀርቡልን ነበር። አንዳንዶቹ ኢትዮጵያውያንማ ማመኑም እየቸገራቸው ሳይሆን አይቀርም ባድናቆትና ባግራሞት እያዩ ያነጋግሩን ነበር በማለት ትውስታቸውን በሕይወት ታሪካቸው አስፍረዋል። በ1974 ዓ ም ከኢትዮጵያ አየር መንገድ የበረራ አገልግሎታቸውን ፈጽመው ከተሰናበቱ በኋላ በኡጋንዳና በየመን አየር መንገዶች በአሰልጣኝነትና በአማካሪነት ለአምስት ዓመታት አገልግለዋል። በሶስት መንግስታት ዘመኖች በከፍተኛ የሙያና የአገር ፍቅር ሀገራቸውን ያገለገሉት ካፒቴን አለማየሁ አበበ በተወለዱ በ94 ዓመታቸው ታህሳስ 26 2010 ዓ.ም ከ6 ዓመት በፊት ነበር ከዚህ ዓለም በሞት የተለዩት።